ሰላም የተወደዳችሁ የፈታ ዴሊዮ ራጆች አንገብጋቢ መረጃዎች በትኩስነታቸው እየተሰነዱ የሚቀርቡባት የመረጃ ማዕዳችን ላይ ተገኝታችኋል። ለቀጣይ ጥቂት ደቂቃዎች አብሮነታችሁን ብታውሱን። በመላው አማራ ክልል ለእሁድ የተጠራው የተቃውሞ ሰልፍ የዶክተር ደሳለኝ አብይ ውረድ ምክርና የታየ ደንዳ አይከረር ምላሽ ትግራይን ያላካተተውና ለግንቦት 28 ቀን የተቆረጠለት ምርጫ 2013 እንዲሁም በድብቅ ምሽግ ሲሰሩ እጅ ከፍንጅ ስለተያዙት መኮንኖች በዝርዝር የምንዳስሳቸው አንገብጋቢ ርዕሰ ጉዳዮች ናቸው። እስከ ፍጻሜው አብራችሁን ቆዩ። ላይክ በማድረግና አስተያየታችሁን በማስፈርም እንደ ወትሮ ድጋፋችሁን አድርሱን እያልን በቀጥታ ወደ ዝርዝሮቹ አለፍን። በመላው አማራ ክልል ለእሁድ የተጠራው የተቃውሞ ሰልፍ የአማራ ወጣቶች ማህበር በመላው የአማራ ክልል ከተሞች ለእሁድ የተቃውሞ ሰልፍ ጠራ። የአማራ ወጣቶች ማህበር ባወጣው መግለጫ እንደገለጸው ሰልፉ እሁድ በቀን 18 የሚደረግ ሲሆን ዓላማውም የአማራን ሞትና መፈናቀል ማውገዝ ይሆናል ተብሏል። እስካሁን አማራ በተለይም ከወለጋና ከመተከል ብቻ ከ100,000 በላይ ተፈናቅሏል። በማይካድራና በመተከል ከ2,000 በላይ ንጹሃን አማራዎች ሙተዋል። ይህ ሁሉ ሲሆን ብልጽግና የተባለው መሪ ድርጅት የሀገሪቱን ችግር የሚፈታበት ተቋምና መዋቅር አልዘረጋም። ችግሩን ለመፍታትም ዝግጅት ጎድሎታል። በሴራና የጨቅላነት ባህሪው የሚታወቀው ብልጽግና የሀገሪቱን ውስብስብ ችግር ሊፈታ አልቻለም። በህወሓት በጦር የተቀናጀውን ድል እንኳን ወደ ፖለቲካ ድል መቀየር አልቻለም። ይህ በመሆኑም ሀገሪቱ የበለጠ እየተፈረካከሰችና አንድነቷ እየላላ ሄዷል። የአማራ ወጣቶች ማህበር ለእሁድ የማደርገው ሰልፍ ዓላማም የፖለቲካ ማሻሻያ ተደርጎ የንጹሐን ሞት እንዲቆም ነው ብሏል። ከዚህ ቀደም በተመሳሳይ በአብን የተጠራው ሰልፍ በመንግሥት መቋረጡ ይታወሳል። ይህ ሰልፍም ፍቃድ ለማግኘቱ ማረጋገጥ አልቻልኩም ሲል መረጃውን ያደረሰን አሻራ ሚዲያ ዘግቧል። ከዚሁ ሚዲያ ወዳገኘነው ሁለተኛው መረጃ ስናልፍ የዶክተር ደሳለኝ አብይ ውረድ ምክርና የታየ ደንዳ ከባድ ምላሽ። የቀድሞ የአብን ሊቀመንበር ጠቅላይ ሚኒስትር አብይ አህመድ ሀገር መምራት ስላልቻሉ ስልጣን በክብር ይልቀቁ ሲሉ መከሩ። የኦሮሚያ ብልጽግና በበኩሉ አብይን ስልጣን ይልቀቅ ማለት ህወሓትነት ነው ብሏል። ዶክተር ደሳለኝ ጫኔ ዶክተር አብይ ወደ ስልጣን ከመጡ ወዲህ 2000 አማራዎች በግፍ ተጨፍጭፈዋል። መከላከያው እንዲጠቃ ሆኗል። ህወሓት ይህን ታጥቆ ውድመት ሲያደርስ ቅድመ እርምጃ መውሰድ አልተቻለም። የኢትዮጵያን ውስብስብ ፖለቲካ መረዳት አልቻሉም፣ ተረድተውም መፍትሄ መስጠት አልቻሉም ሲሉ ጠቅላይ ሚኒስትሩን ወቅሰዋል። የሀገር ሉዓላዊነትንና የዜጎችን ደህንነት መጠበቅ ስላልቻሉ ስልጣኑን መምራት ለሚችል ያስረክቡ ሲሉ ምክር ለግሰዋል። የኦሮሚያ ብልጽግና ፓርቲ ህዝብ ግንኙነት ኃላፊ አቶ ታዬ ደንዳ በበኩላቸው የዶክተር ደሳለኝ ሐሳብ የህወሓት ሐሳብ ነው፣ ህወሓት ደግሞ ተሸንፏል፣ ጠቅላይ ሚኒስትሩ መድህን ናቸው የሚል ሐሳብ በማኅበራዊ ትስስር ገጻቸው አስፍረዋል። ከዚህ በመቀጠል ታዬ ደንዳ ለዶክተር ደሳለኝ ጫኔ የሰጡትን ምላሽ የምንመለከት ይሆናል። አብይ መስትጎ በአማርኛ መጣ። የጁንታው ፖለቲካ ከለውጡ በፊት ጀምሮ በክቡር ጠቅላይ ሚኒስትር አብይ ላይ ያነጣጥራል። ጁንታው ተኝቶ በተነሳ ቁጥር አብይ ስልጣን ይልቀቅ ሲል ከርሟል። ይህንኑ ደጋግሞ እየወተወተ ዳግም ላይመለስ ሄዷል። ጥያቄው ግን አሁንም የቀጠለ ይመስላል። ትላንት አንዱ የጁንታው የመንፈስ ልጅና የአብን አመራር አባል በድፍረት ጠቅላይ ሚኒስትሩ ብቃት ስለሌላቸው ስልጣን ይልቀቁ ብሏል። ጽንፈኛውና የድል አጥቢያ አርበኛው አብን ጌታው ሲሞት ጥያቄውን በአስቸኳይ ወርሶ ብቅ ብሏል። በነገራችን ላይ ውርሱን ለባህሪ ወንድሞቹ በምን ስሌት ሊያካፍል አስቦ ይሆን? ጁንታው የህወሓት ቁንጮ በኢትዮጵያ ላይ አድራጊ ፈጣሪ በነበረበት ወቅት በየቦታው መዋቅሩን ዘርግቷል። በተለይ ደግሞ የጸጥታ ኃይሉን ከላይ እስከ ታች ተቆጣጥሮታል። ክቡር ጠቅላይ ሚኒስትር ዶክተር አብይ ወደ ሥልጣን ሲመጡ ዙሪያቸው በጁንታው ሰንሰለት ታጥሮ ከእስረኛ ያልተለየ ሁኔታ ውስጥ እንደነበሩ በቅርቡ ለፓርላማው ገልጸዋል። ለማመን እንኳን በሚከብድ ብቃት ያንን ሁሉ ስብስብ ሰንሰለት በጣጥሰው የጸጥታ ኃይሉን ሪፎርም መሬት በማስነካት ለ46 ዓመታት ራሱን ሲያደራጅ የነበረው ጁንታ የሰነዘረውን እጅግ አደገኛ ጥቃት መመከት ብቻ ሳይሆን
እስከ መጨረሻው መደምሰስ መቻል ከፍተኛውን የጀግንነት ኒሻን ያሸልማል። ሰውየው ዶክተር አብይ ባይሆን ኖሮ ጁንታ ኢትዮጵያን ለማፍረስ ከተነሰሰው ሴራ አንጻር የሀገራችን እጣ ከየመንና ከሊቢያ በታች ሊሆን ይችላል። የሚቀረው ፈተና እንደተጠበቀ ሆኖ ኢትዮጵያ ያለፈችው እጅግ አደገኛ ፈተና ህሊና ላለው ይከብዳል። ነገር ግን ህሊና ቢስ ተላላኪ ለሀገርና ለወገን የተከፈለውን ውድ ዋጋ በምን ልቦናው ሊረዳ ይችላል? በህውሃት ጁንታ የተቀበሩ ፈንጂዎች በሚያሳዝን ሁኔታ ብዙ ንጹሐንን ሲበሉና ሲያባሉ ዘመናት ተቆጥረዋል። ከቀብሩም በኋላ የፈንጂው ጉዳት ቀጥሏል። በእርግጥ የጁንታው ህልውና በክፍፍል ላይ እንደተመሠረተ ይታወቃል። በተለይ ደግሞ አማራንና ኦሮሞን ለማባላት የእሳትና የጭድ ትርክት ፈጥሮ ለ27 ዓመታት ተጠቅሞበታል። አብን ደግሞ ከኦነግ ሸኔ ጋር በመቀናጀት ተረኛና ነፍጠኛ በሚል የጁንታውን ትርክት ለማስቀጠል ለፍቷል። ላለፉት 2 ዓመታት በሁለቱ ማኅበረሰቦች መካከል በዚህ በኩል የተረጨው መርዝ በለውጡ ላይ ትልቅ ሸክም ሆኗል። በተለይ ደግሞ ባለፈው ዓመት በተጨማሪ ግጭት ሽፋን አብንና ሸኔ ከህወሓት ጋር የሸረቡት ሴራ እጅግ ይቀፋል። በሕዝብ ስም እየነገደ በጁንታው ፍርፋሪ ሀገርን ለማጥፋት ሲሠራ የነበረ ተላላኪ ዛሬ ዓይኑን በጨው ታጥቦ ክቡር ጠቅላይ ሚኒስትሩን ሲከስ ያማል። ወረኛ አያፍርም ሲሉ አቶ ታዬ ደንደአ ምላሻቸውን ይቋጫሉ። ወደ ተከታዩ መረጃ እንለፍ። ትግራይን ያላካተተው የግንቦት 28 ምርጫ። በዚህ ዓመት የሚካሄደው ሀገራዊና ክልላዊ አጠቃላይ ምርጫ የጊዜ ሰሌዳ የትግራይ ክልልን ሳያካትት በኢትዮጵያ ብሔራዊ ምርጫ ቦርድ ዛሬ ይፋ ተደርጓል። በዚህም መሠረት 6ኛው አጠቃላይ ምርጫ የድምፅ መስጫ ቀን ግንቦት 28 2013 ዓ.ም ሲሆን የአዲስ አበባ ከተማና የድሬዳዋ ከተማ አስተዳደር የድምፅ መስጫ ቀን ደግሞ ከሳምንት በኋላ ሰኔ 5 2013 ዓ.ም መሆኑ ተገልጿል። ይህ የምርጫ ጊዜ ሰሌዳ የትግራይ ክልልን የማይጨምር መሆኑ የተገለጸ ሲሆን በክልሉ የታወጀው አስቸኳይ ጊዜ አዋጅ ለምርጫ በሚስማማ መልኩ ሲመቻች ለክልሉ የምርጫ ሰሌዳ እንደሚዘጋጅ ቦርዱ አስታውቋል። ከአዲስ አበባና ከድሬዳዋ ውጪ ድምፅ በሚሰጥበት ዕለት በተደራቢነት የደቡብ ምዕራብ ሕዝበ ውሳኔ የሚሰጥ መሆኑን ቦርዱ በጊዜ ሰሌዳው ላይ አመልክቷል። ይህ ሕዝበ ውሳኔ የደቡብ ኢትዮጵያ ክልልን በአዲስ መልክ ከማዋቀር ጋር ተያይዞ የሚካሄድ ነው። ቦርዱ አጠቃላይ ምርጫ ሂደቱን በተመለከተ ባወጣው የጊዜ ሰሌዳ መሠረት ቀደም ብለው ከሚካሄዱ የምርጫ ዝግጅቶች በተጨማሪ የእጩዎች ምዝገባ በየካቲት ወር ከ8 እስከ 21 2013 ድረስ እንደሚካሄድ ተጠቅሷል። በምርጫው የሚወዳደሩ እጩዎች የምረጡኝ ዘመቻቸውን ከየካቲት 8 2013 እስከ 23 2013 ቀን ድረስ የሚያደርጉበት ጊዜ ይሆንና ከዚያ በኋላ እስከ ምርጫው ቀን ድረስ ቅስቀሳ የማይደረግበት ጊዜ ይሆናል። ምርጫዎቹ በተያዘላቸው የጊዜ ሰሌዳ መሠረት ከተካሄዱ በኋላ ውጤት በምርጫ ጣቢያና በክልል ደረጃ በተለያዩ ቀናት የሚገለጽ ሲሆን የመጨረሻው ውጤት በብሔራዊ ምርጫ ቦርድ ግንቦት 29ና ሰኔ 21 2013 ዓ.ም ይፋ ይደረጋል። ባለፈው ዓመት ነሐሴ ላይ እንዲካሄድ የጊዜ ሰሌዳ ወጥቶለት የነበረው 6ኛው ዙር ሀገራዊና ክልላዊ ምርጫ በኮሮና ቫይረስ ወረርሽኝ መከሰት ሳቢያ መካሄድ እንደማይችል ብሔራዊ ምርጫ ቦርድ ማሳወቁ ይታወሳል። ቦርዱ ባዘጋጀው የጊዜ ሰሌዳ መሠረት ምርጫውን ወረርሽኙ በደቀናቸው ስጋቶች ሳቢያ ለማካሄድ እንደሚቸገር አመልክቶ ለሕዝብ ተወካዮች ምክር ቤት ባቀረበው ሐሳብ መሠረት ምርጫው በቀጣይ 1 ዓመት ጊዜ ውስጥ እንዲካሄድ ወስኖ ነበር። እዚህ ውሳኔ ላይ ሲደረስም የኮሮና ቫይረስ ወረርሽኝ በኢትዮጵያና በዓለም ደረጃ የሚኖረው ሁኔታ፣ በአገሪቱና በዓለም የጤና ተቋማት የሚሰጡ መረጃዎች በየጊዜው እየተገመገሙ ምርጫውን ለማካሄድ የሚያስችሉ ሁኔታዎች ታይተው እንደሚወሰኑ ተገልጾ ነበር። ይህንንም ተከትሎ ከወራት በኋላ በመስከረም ወር አጋማሽ ላይ ምክር ቤቱ በጠራው አስቸኳይ ስብሰባ ላይ የዓለም ጤና ድርጅትና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ባስቀመጡት ምክረ ሐሳብ መሠረት ቫይረሱን ለመከላከል የሚያስችሉ እርምጃዎችን በመውሰድ በ2013 ምርጫው እንዲካሄድ መወሰኑ ይታወሳል። በድብቅ ምሽግ ሲሰሩ እጅ ከፍንጅ የተያዙት ችሎት ቀረቡ። ለህወሓት ጸረ ሰላም ቡድን የኮንስትራክሽን ሥራ በሚል በድብቅ ምሽግ ሲሰሩ እጅ ከፍንጅ ተይዘዋል የተባሉት ሌተናል ኮሎኔል ኤፍሬም አብርሃምን ጨምሮ 7 የመከላከያ መኮንኖች ፍርድ ቤት ቀረቡ።
ተጠርጣሪዎቹ የመከላከያ ዶዘር ኦፕሬተር ሌተናል ኮሎኔል ኤፍሬም አብርሃ፣ ሁለተኛ ኮሎኔል ገብረ ጊዮርጊስ ገብረ ሚካኤል፣ ኮሎኔል ፍስሐ ግደይን ጨምሮ በአጠቃላይ 7 ተጠርጣሪዎች ናቸው ፍርድ ቤት ቀርበው ጉዳያቸው የታየው። በተጠረጠሩበት ሀገርን በመካድ ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል ለመናድ ሙከራ ወንጀል መርማሪ ፖሊስ ያከናወነውን የምርመራ ስራ ለችሎቱ አብራርቷል። ተጨማሪ 3 የምስክር ቃል ተቀብሎ ከምርመራ መዝገቡ ጋር ማያያዙንም ገልጿል። በተለይም በአንደኛ ተጠርጣሪ ላይ በተደረገ ምርመራ በተለያዩ ቦታዎች የትግራይ ልዩ ኃይል የመከላከያ ሰራዊትን ማጥቃት የሚቻልበትን ቦታ በመለየት ምሽግ ሲቆፍርና ሲያስቆፍር እጅ ከፍንጅ ተይዟል ያለው መርማሪ ፖሊስ ይኸው ተጠርጣሪ የወንጀሉ ተሳትፎ እንዳለው በሰው ምስክር ማረጋገጡንም አብራርቷል። ከሁለተኛ እስከ 7ኛ ተራ ቁጥር በመዝገቡ የተካተቱ ተጠርጣሪዎችም ጥቃቱ ከመሰንዘሩ በፊት የሰሜን እዝ መከላከያ ሬዲዮን የማቋረጥ በየደረጃው ተሳትፎ የነበራቸው መሆኑን በመረጃ አረጋግጫለሁ ብሏል። ከተጠርጣሪዎቹ የተከሳሽነት ቃል መቀበሉን የገለጸው መርማሪ ፖሊስ ለቀሪ ምርመራ ተጨማሪ 14 ቀናት ጠይቋል። ተጠርጣሪዎቹ ሀገርን በታማኝነት ያገለገሉ መሆናቸውን ለችሎቱ ገልጸው በወንጀሉ ተሳትፎ እንደሌላቸው የተከራከሩ ሲሆን በዋስ እንዲፈቱም ጠይቀዋል። የግራ ቀኙን ክርክር ያዳመጠው ችሎቱ መርማሪ ፖሊስ ከጀመረው ምርመራ አንጻር ተጨማሪ ቀናት እንደሚያስፈልገው ከግምት ውስጥ በማስገባት 11 ተጨማሪ ቀናትን ለምርመራ ፈቅዷል።